በዛሬው በታሪክ አምዳች ላይ በህዳር ወር የተፈጸሙ ታሪኮችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በህዳር 1 ቀን 1572 ዓመተ ምህረት አጼ ሰርጸ ድንግል ከፈላሻዎች ጋር ብርቱ ውጊያ ገጥመው ድል አደረጉ። በዚህ ቀን አንድ ወታደር የማረካተን ሴት እጁን ከእጇ ጋር አትሮ ያመጣት ትልቅ ገደል አጠገብ ሲደርሱ አዶናይ ይርዳኝ ብላ ወደ ገደሉ ተወረወረች። እጁ ከእጇ ጋር ያሰረውንም ወታደር ይዛው ገባች። ፕሮፌሰር ጌታቸው ኃይሌ የአባ ባህሪ ድርሰቶች 1997 ዓመተ ምህረት ከታተመው። በዚሁ ህዳር 1 ቀን 1957 ዓመተ ምህረት አባባ ተስፋዬ ወይም ተስፋዬ ሳህሉ የተረት አባት የመጀመሪያ የአናት ዝግጅታቸውን በሚዲያ አቀረቡ። አባባ ተስፋዬ ከ40 ዓመታት በላይ አባትና ልጅን በመምከር አሳድገዋል። ህዳር 1 ቀን 1982 ግንቦት 8 1981 ዓመተ ምህረት የተሞከረውን መፈንቅለ መንግስት የመሩና የተሳተፉ ከፍተኛ የጦር መሪዎችን ጉዳይ የሚመለከት ጠቅላይ የጦር ፍርድ ቤት በዚህ ቀን ተቋቋመ። ህዳር 2 ቀን 1875 ዓመተ ምህረት አጼ ዮሐንስ በቤልጂየማዊው ኮሎኔል አንድሩፕ የሚመራውን ተስፋፊ የግብጽ ጦር ለመቅጠም በዚህ ቀን ቁጥሩ 70,000 የሚሆን ጦራቸውን አስከትለው ከቤተ መንግስታቸው ጉዞ ጀመሩ። ህዳር 3 ቀን 1940 ዓመተ ምህረት የአየር ኃይል ትምህርት ቤት ተመርቆ ተከፈተ። በዚሁ ህዳር 3 ቀን በ1948 ያልተማረ ኢትዮጵያዊ ሁሉ በመሰረተ ትምህርት ፊደል እንዲቆጥር ታወጀ። በዚህ አዋጅ የወጣትና የማህየመ ትርጉም እንዲሁም የመሰረተ ትምህርት አስፈላጊነትና ትርጉም ተብራርቷል። ህዳር 4 ቀን 1879 ዓመተ ምህረት አጼ ምኒልክ ሐረርን ለማስገበር ለጦርነት ከመዘጋጀታቸው በፊት ለሐረሩ አሚር አብዱላሂ ሐረር 400 ዓመት ያህል ለኢትዮጵያ መንግስት ገብሯል፣ ስለዚህ የኢትዮጵያ አውራጃ ነውና ገብር ብለው ላኩበት። አሚሩም እስልምናን ከተቀበሉ ጌትነቱን እቀበላለሁ ብሎ የሙስሊም ሽርጥ ጥምጣም መስገጃና ምንጣፍ ላከላቸው። ምኒልክም ለጦርነት ተዘጋጅተው በዚህ ቀን ህዳር 4 ከአዲስ አበባ ተነሱ። ህዳር 5 1872 አለማየሁ ቴዎድሮስ ባደረበት ህመም በተወለደ በ19 ዓመቱ ከጠዋቱ 3 ሰዓት ከ15 ላይ ሞተ። በመንግስት ቪክቶሪያ ትዕዛዝም ዊንድሶር ባለው የነገስታት መቀበሪያ በቅዱስ ጊዮርጊስ ቤተ ክርስቲያን ተቀበረ። በመቃብሩ ላይም የአበሻው ልዑል አለማየሁ አፕሪል 13 ተወለደ፣ ኖቬምበር 14 አረፈ የሚል ተጻፈበት። በንግስቲቱ ትዕዛዝም እንግዳ ሆኜ መጣው ተቀበላችሁኝም የሚል ቃል ተጻፈበት። ህዳር 5 1955 ኤርትራ ፓርላማ የፌዴሬሽን ስምምነቱን አፍርሶ ኤርትራ ከኢትዮጵያ ጋር ሙሉ ለሙሉ እንድትዋሃድ ወሰነ። ህዳር 6 1860 ደጃች ተድላ ጓሉ ጎጃምን 12 ዓመት ገዝተው በዚህ ቀን ሞቱ። መሞታቸውንም ሲሰሙ አጼ ቴዎድሮስ ደነገጡ። ምክንያቱም ተድላ ጓሉ ሲሞት አንተ ተከትለ ትሞታለ የሚል ንግርት ሰምተው ስለነበረ ነው ይባላል።